አሁን የምንገኘው ዳጋ ነው። ዳጋ እጅግ በጣም ታሪክ ጠገብ ተፈጥሮን ጠገብ ለአይን መትማርክ በውስጧም ብዙ በረከትና ዕውቀት ያለበት ታይቶ የማይጠገብ የተፈጥሮ ጸጋ ያለበት ቦታ ነው። ከዚያም ባሻገር ዳጋ በባህር ዳርና በጎርጎራ መካከለኛ ስፍራ ላይ የሚገኝ ነው። ሚድላንድ ነው፣ አይላንድ ሆኖ መካከለኛ ቦታ ላይ ያለ መቆም መንቀሳቀስ የሚያስችል ቦታ ነው። እንዳያችሁት ሲበዛ ጫካ ነው፣ ተራራው የተለየ ከፍታ አለው እና ይሄንን ቦታ ከታሪኩም ባሻገር ባቀማመጡ እና ባለው ውበት ለብዙዎች እይታ የሚጋብዝ ነው። ውስጥ ግን ገባ ስንል አስደማሚ ታሪኮች ለማየት ይችላል። ዳጋ በትንሹ 700 ዓመት የሚጠጋ ታሪክ በውስጡ አቅፎ የያዘ ቦታ ነው። ትናንትና የአጼ ፋሲልን ቤተ መንግስት ማየት ይችላል ነበር። ዛሬ ደግሞ አጽማቸውን እዚህ አየን። እንዲሁም ጎርጎራ የአጼ ሱስንዮስን ቤተ መንግስትና አካባቢውን አይተናል። የእሳቸውንም አጽም እዚህ አይተናል። ከእሳቸውም በፊት የአጼ ዳዊትን አጽም እዚህ አይተናል። በርከት ያሉ የቀደሙ ነገስታት አጽም እዚህ ቦታ አለ። ይሄ የሚያስተምረን ነገር በዚያ ዘመን ቤተ መንግስት ቦታ ስፍራ መርጠው ትልቅ በሆነ መንገድ መገንባታቸው ብቻ ሳይሆን እነሱም ካለፉ በኋላ የዚያ ዘመን ትውልድ እነዛን አባቶች አጽማቸው ሳይፈርስ ለማቆየት አንዳንዶች እንዳያችሁት ጥፍራቸው ሁሉ ይታያል፣ በዚያ ደረጃ ለማቆየት የሚያስችል ጥበብ እና የልብ ስፋትም፣ ጥበብ ብቻውን በቂ አይደለም፣ የልብ ስፋትም ያለበት ዘመን እንደሆነ ያሳያል። ወደኋላ ተመልሰን ታሪካችንን ስንመረምር ብዙ መፈተሽ ያለብን ነገር እንዳለ ያመላክታል። መጽሐፍቶቹ በብዙ ኪሎ ግራም የሚመዘን መጽሐፍት በብራና የተጻፈ በእጅ ጽሑፍ የተጻፈ መጽሐፍት አይተናል። እንግዲህ ዛሬ እነዚህም መጽሐፍት በእጅ መጽሐፍ ሳይሆን እነዚህም መጽሐፍት ለማንበብ እንኳ ትዕግስት ምን ያክል እንዳለን መፈተሽ ያስፈልጋል። በድሮ ጊዜ የነበረ ሰው ታሪክን፣ እውቀትን፣ እምነትን፣ የሀገር ሀብትን በዚያ መንገድ ቆዳ ገፎ አለስልሶ ቀለም ቀልሞ ጽፎ ማኖር ሲችል እኛ ያን አንብበን ለማወቅ እንኳን ያለንን ጉጉትና መሻት ስናይ በብዙ ራሳችን መፈተሽ እንዳለብን ያመላክታል። ነገር ግን ዛሬ ቅሪቶች አይተናል። እዚህ ስፍራ ላይ አባቶች የአባቶቻቸውን የሀገራቸውን ታሪክ ለማቆየት ለማሸጋገር ያላቸውን ጉጉትና ፍላጎት እንዲሁም ታማኝነት ለሀገራቸውና ለእምነታቸው ያላቸውን ቀናይነት በደንብ የሚያሳይ በውስጡ ጥልቅ እውቀት እና ጥበብ ያለበትን ስብዕና ማየት ችለናል። ይሄ በጣም ብዙ ያስተምራል። እንግዲህ ለመላው ለኢትዮጵያ ሕዝብ መናገር የምፈልገው ነገር በመጀመሪያ ታሪካችንን፣ መነሻችንን፣ ጅማሯችንን ማወቅ ያስፈልጋል። ለማድነቅም፣ ለመጠበቅም፣ ለመጠቀምም የመጀመሪያው ነገር ማወቅ ነው። ስናቅ እዚያ ውስጥ ያለው የሀብት ጥግ፣ የእውቀት ጥግ፣ የጥበብ ጥግ እየገባን እየተገለጠልን ስለሚሄድ ካወቅን በኋላ ሁለተኛው ዋነኛው ተግባር ማልማት ነው። ይሄ ቦታ እጅግ ውብ የነበረ ቢሆንም ከለውጥ በኋላ ከ2010 ጀምሮ ነው የቤተ ክርስቲያን በአዲስ መልክ የታነጸው። አሁን የምናየው የሚገነባው ላይብረሪ ሙዚየም እጅግ የሚገርም ነው። ይሄ ሁሉ ተራራ ሰው ድንጋይ ተሸክሞ ብረት ተሸክሞ ይሄን የሚያክል ስትራክቸር መገንባት ቀላል ነገር አይደለም። ስናየው ቀላል ይመስላል፣ ስራው ግን ከባድ ነው። እዚህ የሚሰሩ ሰዎች በሳምንት አንዴ እንኳን ወደ ከተማ ለመሄድ ድል አያገኙ። ስራውን ለማየት፣ ስራውን ለመደገፍ፣ በስራ ውስጥ ለመሳተፍ፣ ሲያልቅ ደግሞ ታሪካችን ለማጥናት የተሻለ ስፍራ ስለሚሆን ለዚህ መታደላችንን በትልቅ ክብር ነው እኛ የምናየው። እና የመጀመሪያው ነገር ማወቅ ነው። ሁለተኛው ነገር እና አሁን እየሆነ ያለው ማልማት ነው። ይሄ ቦታ ከማወቅ አልፈን የመጣንበትን መንገድ በትክክል ብናለማው
موزيمون بنالماو اكبابيون بنالماو كلمات بوحالا يمتو تقموت شال ياوك اننا يالما يتاكمال يهي بوتا بيتشاون لي يتوبيان كبري قلتال يتوبيان يمنت لكيا سايال بزوحاب تيامتال يمينكون انديا كبرون يمماياكون اندياكون لبزوج تمرت بساتي مشلت ام قزوف قزوف نقر بوستو يازا سياوت يانسا يمسل በጣም ትልቅ ሀብት በእምቅነት የያዘ ቦታ ነው እና ሁለተኛው ማልማት ነው ከዚያ በኋላ መጠቀም ያልኩት ነው የመጣው ሶስተኛው በዚያ ታሪክ በዚያ ጥበብ በዚያ ዕውቀት በዚያ የልብ ስፋት መጠቀም ያስፈልጋል መማር ያስፈልጋል ትውልድ እዚህ ቦታ መጥቶ ታሪኩን ቢያይ እዚህ ቦታ ያሉትን አባቶች ቢያይ ብዙ ትምህርት የሚቀስ ይመስለኛል ካወቀን ካለማን ከተጠቀምን በኋላ ግን ማሸጋገር ደግሞ ይጠይቃል ለትውልድ የሚልቅ የሚያልፍ መሆን አለበት 700 አመት አቆይተዋል ባልተመቸ ሁኔታ አባቶች ሌላ ብዙ 100 አመታት መቆየት እንድችል አሁን ያለው ትውልድ ደግሞ ማስተካከል ማሳመር ማስዋብ ማሳወቅ ያለበት ይመስለኛል ኢትዮጵያ ውስጥ በትክክልም የበራለት የገባው የተገለጠለት ተፈጥሮን ያከበረ አምላኩን ያመነ ትውልድ ነበር ማለት ነው አሁንም ያስፈልገን ነገር መንሳፈፍ አይደለም مريت مرقت نو تفترون ماوك راسن ماوك هاجرن ماوك كبابين ماوك فتارين مفراتنا مجزات نو نزين نقلش بمننا كبت كزي ياي نبرو قنانا نتنا تلك النت بزياد رجا بچاسا هون اهون ياللون زمن بميواج لك لنسراون شلال ይሄ ለኛ በጣም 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 ትልቅ ተስፋ ነው ዳጋ ላይ የሚገነባውን ማየት ለግንባታው ድጋፍ ማድረግ አጼ ፋሲል ቤተ መንግስትን ማደስ ጎርጎራን መልሰን ማደስ እና ለዚህን ታሪክ ማገናኘት መቻላችን ትልቅ እድለኝነት ብዙዎች ለማየት አልታደሉም እንኳን ለመስራት እኛ ለማየትና በሚገነባው ውስጥ ለመሳተፍ እድል ካገኘን እንደ ትልቅ በረከት እንደ ትልቅ ጸጋ ነው የምንወስደው እና ኢትዮጵያውያን በየቦታው የሚያኮራ ሀብት አለን በጣም የሚያስደንቅ ታሪክ አለን የሚገርሙ ሰዎችም አለን ሙሉ ህይወታቸውን ለታሪካቸው ለመታቸው የሰጡ ታማኝ ሰዎችም አሉን በከተማ እንደምንሰማው ብቻ ሳይሆን ሰው የሚወዱ ሰው የሚያከብሩ በፍቅር ሰው የሚቀበሉ ታሪካቸውን በእንክብካቤ የሚይዙ አባቶችም አይተናል ይሄ ሁሉ ትምህርት ስለሆነ ከዚህ ተምረን የላቀውን የተሻለውን ለመስራትና ለማሸጋገር የምንበቃ እንዲያደርገን ከምንናገረው ከምናስበው ባሻገር ሐሳቦቻችን መሬት ነክተው የምናይበትን ተፈጽሞ የምናይበትን ጸጋና የመከናውን ብቃት ፈጣሪ ንሰጠን እንዲያድለን ነው መመኘት መለመን ያለብን እጅግ በጣም ተስፋ የሚሰጥ የሚያስደስት የሚያኮራ ታሪክ ነው ዛሬ ያየነው እንግዲህ ኢትዮጵያ ትልቅ አገር ናት ማትጠገብ በውስጧ ብዙ ያዘች ታሪክ ጠገብ ሀብት ጠገብ አስደናቂ አገር ናት እቺን ድንቅ አገር ዜጎቿ ስለሆን ለማልማት እድል ስላገኘን እድሉም ለመጠቀም ደግሞ ፍላጎት ስላለን ከህዝባችን ጋር ሆነን ፈጣሪያችን እየለመን በታማኝነት በማገልገል የላቀች ኢትዮጵያ ለሚቀጥለው ትውልድ እናሸጋግራለን የሚል ሙሉ ተስፋ አለን ባየነው ተደንቀናል ተደምመናል በዚህ ውስጥ ለመሳተፍ እድል ስላገኘን ፈጣሪያችን እናመሰግናለን በጣም በጣም ደስ የሚል ጊዜ ነው ያሳለፍነው ብዙዎች በማየት የዚህ ደስታ ተካፋይ እንዲሆኑ እጋብዛለሁ አመሰግናለሁ